ቱሪዝም ከሰዎች እንቅስቃሴ ጋር የተያያዘ ለሀገር ሰፊ ሀብት የሚያስገኝ መስክ ነው በሆቴልና ቱሪዝም ዘርፍ ላይ የሚስተዋል መነቃቃት ባንክና ትራንስፖርትን ለመሳሰሉ ዘርፎች መነቃቃት የሚያበረክተው አስተዋጽኦ በቀላሉ የሚታይ አይደለም የሆቴልና የቱሪዝም ዘርፉ በአላትርና እሁነቶችን ተከትሎ መነቃቃት የሚስተዋልበት ሲሆን በአንጻሩ ደግሞ ከኮሮና ወረርሽኝ መከሰት ጋር ተያይዞ በአለም አቀፍ ደረጃም ተቀዛግዞ ነበር የወረርሽኙ ዳፋም በኢትዮጵያ የቱሪዝም እንቅስቃሴ ላይ ጥላ አጥልቶ እንደሰነበተ ይታወሳል ከዚሁ ጋር ተያይዞም ታዲያ በአለም አቀፍ ደረጃ ሶስተኛ የዲፕሎማቲክ ከተማ በሆነችው አዲስ አበባ የሚደረጉ አለም አቀፍ ኮንፈረንሶች ተቀሳቅዘውም ነበር ይሁንና የኮሮና ወረርሽኝ ስጋት መሆኑ አብቃቱም ተከትሎ የሆቴልና ቱሪዝም ዘርፉ እንደገና እያንሰራራ እንደሆነ ቢነገርም በሚፈለገው ልክ እንዳልሆነ ግን ይነሳል ገቢዎች የነበሩ ፎራን ኤክስቼንጆች እናገኝ ነበረ ቱሪዝም ለብዙዎቹ የስራ እድል ይፈጥር ነበረ ቱሪዝም የሀገር ግንባታ ለት ትልቅ አስተዋጽኦ ያረግ ነበረ ያ ነገር ሙሉ በሙሉ ነው ያስቆሙ የኮሮና በሽታ በጣም አስቸጋሪ ና ወቅት ነበር ስፔሻሊ በቱሪዝም መስክ ያለ ስራ በጣም እጅግ በጣም የተጎዳበት አብዛኛው ሰራተኞች ፊልዳቸውን ቀይረው እንዲ ሰርቫይቫል ነገር ሆኖ ኢቭን ባለሙያ እስከ ማጣት ድረስ የተደረሰበት ሁኔታ አለ በፊት በኮቪድ ጊዜ ከዛ ወዲ አሁን ባሉት ሁለት አመታት ደግሞ የመነቃቃት ነገር አለ ጥሩ ነገር ነው ያለውና ያንን አቲንክ አንዱ ራሱ የዚህ ማህበሩ አላማ የተነቃቃውን ነገር መደገፍና የማሳደግ ነገር ነው የሆቴልና ቱሪዝም ዘርፉ በኢትዮጵያ እንደየወቅቱ ሁኔታ የተለያዩ ተግዳሮቶች እንዳሉበት የዘርፉ ባለሙያዎች ያነሳሉ ከእነዚህ ውስጥ ከውጭ ምንዛሪ አቅርቦት እጥረት ጋር ተያይዞ የሆቴል ጥሬቃ ግባቶች መወደድ ና በዘርፉ ብቁ የሆነ የሰው ኃይል እጥረት ተጠቃሽ ነው ነው ይላሉ ሆቴል ሰራ ማለት ትራንስፖርት ይሰራል ኮንስትራክሽን ይሰራል ተያዥ ነገሮች ባንክ ይሰራልና ትልቅ ነገር ነው ግን እንደ ተግዳሮት የሚቆጠረው ሆቴል ላይ ሆም ምንድነው እኛ ጋር አንዱ የባለሙያ ጥረት ነው የባለሙያ ጥረት ባለሙያ የሚያቅሰውና የተሻለ ነገር ኢንዱስትሪውን ከፍ ወዳለ ቦታ ለማድረስ የ ነገር ተግዳሮቶች አሉ ከዚ ጋር የተያዙ ነገሮች የሆቴል ኢንዱስትሪው ስራ የሚነቃቃበትና የሚቀዛቀዝበት ወቅት ያለ ሲሆን በተለይም በአዲስ አበባ በየአመቱ የሚዘጋጀውን የአፍሪካ ህብረት ስብሰባ ተከትሎ ገበያው ይደራል ጊዜውንና ወቅቱን ያገናዘበ በበዓል ወቅት የሚደረጉ የዋጋ ጭማሪዎች የሚጠበቁ ቢሆንም ሆቴሎች የአፍሪካ ህብረትን በመሳሰሉ ሁነቶች ላይ የሚያስከፍሉት ዋጋ ከወትረው እጅግ የተጋነነ መሆኑ ቱሪስቶች ዋጋውን በመፍራት በሌላ ጊዜም እንዳይመጡ ያደረጋቸው ስለመሆኑ ይነሳል አዲስ አበባ በተለይ አፍሪካ ህብረት ስብሰባ አለ አይደለም በአመት አንድ ጊዜ እንዳየሁት በርካታ ሆቴሎች አፍሪካ ህብረት ላይ ከባድ ጫና ክፍያ ይጠይቃሉ ያ አንዱ ሳይድ ኢፌክት ነው ለምሳሌ 50 ዶላር የምንሸጠው ሩም ካለ ኖርማሊ ወይ ን ኤዩ ሰሚት ስ ያ ዶላር በሶስት ተባስቶ 150 ዶላር የሚሸጥበት አጋጣሚ አለ እሱ አይደለም ያ ምን ያደረጋል ቱሪስቶችን ያሸሻል ወደዚህ ሀገር መምጣት የሚያስቡ ሰዎችን ያሸሻል ዜርፎር እኔ ሴክተሩ በባለሙያ ከተመራ ያለንን ሪሶርስ አውቀን ፕሮፐርሊ መጠቀም ከቻል ኢትዮጵያ ከዚህ በላይ ትጠቀማለች የቱሪዝም ዘርፉ ባደገባቸው ሀገራት በኮንፈረንስ ቱሪዝም አለም አቀፍ ስብሰባዎችንና ሁነቶችን በማዘጋጀት ገቢ ማግኘት የተለመደ ነው ከዚህም ባሻገር የቱሪዝም ኮንፈረንስ የሀገርን ገጽታ በመቀየር ና ሀገርን በማስተዋወቅ ረገድም አበርክቶ ጉልህ ነው ምንም እንኳን ኢትዮጵያ ለሀገራት አማካይ መልካ አካባቢ ላይ መገኘቷ እምቅ የቱሪዝም ሀብቷ ና የአየር ጸባዩ ለቱሪዝም ኮንፈረንስ ምቹ ሀገር ቢያደርጋትም በመስኩ ተጠቃሚ አይደለችም ብቁ የሁነትና መድረክ አዘጋጆች አለመኖር የመሰረተ ልማት አለመሟላት ለጉዞ ወኪሎች ያልተደራጀ አቅም የአስጎብኚዎች እጥረትና የተሟላ የስብሰባ አዳራሽ እጦት ለዚህ በምክንያትነት ይጠቀሳሉ እነዛን ኤቨንት ኦርጋናይዘሮች ሪኦርጋናይዝ አድርጎ ከኮንቬንሽን ቢሮ ከመንግስት ቢሮ ጋር እንዲሰሩ ማድረግ ያስፈልጋል ለምን አለም አቀፍ ጨረታዎች ይወጣሉ ሚቲንግ እነዛን ጨረታዎች ተወዳድሮ ማንጣት ያስፈልጋል ሆቴሎች አሉ በቂ ሆቴሎች አሁን እኛ በእኛ ባለን ቱሪስት ፍልሰት በቂ ሆቴሎች አሉ አፍሪካ ህብረት አለ ዩኤንኢሲ አለ አዲስ አፍሪካ ኮንቬንሽን ሴንተሩ አይታችሁት ከሆነ which is huge ግን it's under እሱ ነገር ካለቀ በኋላ የተሻለ ቱሪስት የተሻለ የቱሪስት ፍልሰት ሚቲንጎችን አቀፍ ደረጃ ራሳችን ደም ከኢስት አፍሪካ ማውጣት አለብን ነው የምለው እኔ ጎረቤታችንን ኬንያን ማየት እንችላለን a lot ሚቲንጎች ይሰራሉ የተሻለ ሲስተም ስለዚህ ብቻ ነው እንጂ ከኢትዮጵያ የተሻለ ኢንቫይሮንመንት ከኢትዮጵያ የተሻለ የሚጎበኝ ቦታ ከኢትዮጵያ የተሻለ ሂስቶሪካል ፕሌስ ስላላቸው አደለም ኢትዮጵያ ባላት የቱሪዝም ሀብት ተጠቃሚ እንድትሆን የኮንፈረንስ ቱሪዝም ማስፋፋት የዓለም አቀፍ የሆነ ፈጠር አቅምን ማጎልበት ይገባልም ተብሏል